ስሜ ዋጋው ተመስገን እባላለሁኝ። አሁን የምንገኘው በምራብ ጎጃም ዞን በደንበጫ ወረዳ ግብርና በዋድ ቀበሌ የገርና ባለሙያ ሲሆን አሁን ወደ አርሶ አደር ድረስ ፈንቴ ቤት በመሄድ የቬርም ኮምፖስት አዘገጃጀት ምን እንደሚመስል ለማየት ነው። ያው ተከታተሉ። አያድረስ አቤት ጋሽ ወገው እንደምን አለህ? ሰላም ነህ? ደህና ነህ? እንዴት ነህ? ቤተሰብ ሰላም ነው? ደህና ነህ? አያድረስ እንደው ከዚህ በፊት ይሄ ቨርሚል ኮምፖስት ታዘጋጃለህ? ልምዱም አለህ? እንደው እንዴት እንደሚዘጋጅ ልታካፍለኝ ትችላለህ? ያው ጋሽ ዋጋው አሳያለሁኝ በደንብ ስለየሁትኝ ስለሰለጠንሁበት ጥሩ አርጌ። እሺ እንግዲህ አያድረስ ፈቃደኛ ከሆንክ ለማሳየት ይሄን ኮምፖስት ለማዘጋጀት ምን ምን ቁሳቁስ እንደሚያስፈልግ እንዴትስ እንደሚዘጋጅ ታሳየኝ ትችላለህ? እሺ ጋሽ ዋጋው አንደኛ ቁሳቁስ የሚያስፈልጎችን አንደኛ ቀጣል ነው፣ ሁለተኛ ደረቅ ሳር ነው፣ ሶስተኛ አበት ነው። ከዚያ በተረፈ ውሃ ነው። ከዚያ በተረፈ ያው ትሎች ያው ያስፈልጋቸዋል። ይሄ ከተረፈ ገንዳ ላይ ነው። ገንዳ ያስፈልጋቸዋል። ምግባቸውን የምናስቀምጥበት ገንዳ ያስፈልጋቸዋል። ይሄ ነው። ጥሩ እንግዲህ አያድረስ ይህንን ቁሳቁስ አንተ አንድ ባንድ የሚያስፈልገውን ነገር ነግረኸኛል። አንደኛ እበት ያስፈልጋል ብለኛል። ሁለተኛ ቅጠላ ቅጠል፣ ሶስተኛ ደረቅ ሳር፣ አራተኛ ውሃ፣ አምስተኛ ገንዳ እና ራሱ ትሉ ያስፈልጋል ብለህ እነዚህን ነገሮች ዘርዝረህልኛል። ትሉ በእርግጥ ይህንን እነዚህን ቁሳቁሶች በሙሉ እየበላ እያብላላ የሚሄድ ነው ብለህኛል። እንዴት እንደሚቀላቀሉ እነዚህ ቅድም የዘረዘርካቸው ቁሳቁሶች እንዴት አድርገው እንደሚቀላቀሉ ለስንት ጊዜ እንደሚቀመጡ ልታስረዳይ ትችላለህ? ያደረ ያው ጋሽ ዋጋው ቁሳቁሶችን አሳይቻለሁ። ያው በተግባር እንዴት እንደሚቀላቀል ላሳይ ቁጭ እንበልና ያው እንግዲህ እንደሚቀላቀል እና ላሳይህ መጀመሪያ ቅጠሉ ይደረጋል ማለት ነው። እሺ እናረጋለን። ኋላ እንደዚህ እናወካለን። ዋ ወይ ጨመርበታል። ወይ እናወካለን መጀመሪያ እና እንዲያያዝልን። እሺ አሁን እንዴት አለ በላይ እንዴት አለ በላይ እንደዚህ ነው አያድረስ የሚቀላቀለው? አዎ እንደዚህ ነው እንደዚህ ነው። ይሄን አሁንም እንጨምርበትና እሺ እንጨምርበታለን። እሺ እንዲያርገነ ያዘልን በኋላ ይሄንን ደረቁን ሳርና ቅጣሉን በቱ እንትን ታለ በላይ ውሃ ተረበርብልኛለ ትንሽ ሳይበዛ በቀላሉ በእጅ እንደዚህ ነው። እኩል መሰራጨት አለበት። ሆ ሁላው እንዲያገኘው ማለት ነው። ይሄ በደንብ መታሸት አለበት ማለት ነው። ይታሻል። በደንብ ነው የሚታሽ። ይሄ እንደዚህ ታረግን በኋላ እስከ 15 ቀን ቅጣል የለ ይሄ ሁላልም ይላል ይጠፋል። ይብላላል። ከጠፋ በኋላ ይመቻቸዋል። እነሱ ማለት ነው። እሱ ማለት ነው። ምግብነት አሁን ምግብ እያዘጋጀንላቸው ነው። አዎ ምግብ ነው እያዘጋጀን። እሺ ይሄን እንግዲህ አሁን በደንብ አቀላቅለነዋል። አያድረስ ምንድነው ማድረግ ያለብን አሁን ካሁን በኋላ? አሁን ጋሽ ዋጋው እንዲህ አድርገን ታወካን በኋላ ተንግዲህ በማዳበሪያ አሽገን እስከ 15 ቀን ድረስ ይቆያል ምግባቸውን። በኋላ ይህንን ምግባቸውን 15 ቀን እስከሚሞላው ድረስ አሁን ሌላ ደግሞ አሳያለ ሁለት የሚበሉት ነው የሚደረገው ማለት ነው። ይሄኛው አሁን 15 ቀን ይሄ እስከ 15 ቀን ድረስ እንደዚህ ሆኖ ይቆያል። ከተና ሽገን እናስቀምጠዋለን። አዎ እንደዚያ ነው። አዎ በዚህ ማዳበሪያ ነው የምናደርገው። አሁን መክተት አለብን። አሁን መክተት ነው። አሁን ይሄ
አስረን ነው የምናስቀምጠው? አዎ አስረን፣ ፀሐይ እንዳይመታው ይፈለጋል። ይደርቃል ይደርቃል። እንዲህ አድርገን ጥላ ውስጥ አድርገን እናስረዋለን። ቀርጠጣ እንዲህ ብላላ እናደርገዋለን ማለት ነው። ስንት ቀን ነው የሚቆይ ነው ያልከኝ? 15 ቀን። 15 ቀን። እሺ እንግዲህ ካሁን በኋላ ይሄን ምን ነው ማድረግ ያለብን? ይሄን እንዲቻ አድርገን ቀርጠጥ አድርገን እናስርና ማለት ነው። እሺ እጥላ አስር ነው የምናረጋት። ቆይ እንሰራትና። እሺ ፀሐይ ማግኘት የለበትም። የለም ጥላ ስር ነው የምናደርጋት። እዚህ ላይ ነው የምናደርጋት። እዚህ ላይ ቁጭ እናደርግና እዚህ ላይ እስከ 15 ቀን እናቆይና በኋላ ይህንን እናደርግላችኋለን ማለት ነው። አያ ድረስ እንግዲህ ለ15 ቀን ይህንን አሽገን የምናስቀምጠው ከሆነ እንዲህ ብላላ ነው ያልከኝ። ዛሬ ትሎችን ምን መግባቸዋል? ጋሽ ዋጋው ዛሬ ምን ይበላሉ ነው ያልከኝ? የዕለት የተዘጋጃለ አሁን የሚደረግላችኋለ። ቆይ ላሳይህ። ይኸውልህ ይሄ ተብላላ፣ ይሄ ተብላላ እለት የሚደረግ ይሄ ነው። ይኸውልህ 15 ቀን የሞላው። ጥሩ እንግዲህ ይሄ ከሆነ የተብላላውን ምግብ የምንሰጣቸው ዛሬ ይህን ያዘጋጀውን ለ15 ቀን የሆነ የተብላላ አለ ብለህ ያልከኝ አያ ድረስ እና እንዴት እንደሚመገቡ እስቲ ገንዳ ውስጥ ትሎችንም እኔ ያላየኋቸውም እስቲ እንዲያው እንዴት እንደሚመገቡ ገንዳውንም ትሎችንም ልታሳየ ትችላለህ? አያ ድረስ ያው ጋሽ ዋጋው ና እንዴት እንደሚደረግ ያው ሁለት ገንዳ ትላለኝ ሰራሁትን አላሳይህ። እሺ እሺ ሂድን። ዳመልማኛው ወንድ ልጅ ተወልዶ ካልሆነ እንዳባቱ ወንድ ልጅ ተወልዶ ካልሆነ እንዳባቱ አያ ድረስ እንግዲህ ገንዳውን እያየሁት ነው እና እንዴት እንዳዘጋጀው ስንት ሜትር በስንት ሜትር እንደሆነ ከፍታው እስከ መሬት ስንት ከፍ ብሎ እንደሚሰራ ልትነግረኝ ትችላለህ? እንግዲህ አሰራሩን ገንዳውን አሳይኛ ይላል ጋሽ ዋጋው። አሰራሩ ያው ስፋቱ 1 ሜትር ነው። እርዝመቱ ሽንጡ 2 ሜትር ነው። ቁመቱ 60 ሴንቲሜትር ነው። 60 ሴንቲሜትር ከመሬት ከፍ ብሎ የተሰራ ማለት ነው። እንደዚሁም በዳስ መሸፈን አለበት ደግሞ። አያ ድረስ አሁን አሰራሩን ነግረኸኛል። ቦታውን ግን እንዴት ነው የመረጥከው? አያ ድረስ ቦታውን እዚህ ቦታ ላይ የመረጥክበት ዋናው ትልቁ ነገር ምንድን ነው? ምን መስፈርት አድርገህ ነው? ለትሎች ተስማሚ ሆኖ ነው ወይስ እንዴት ነው የሚለውን ነገር እንዲያው ልትገልጽልኝ ትችላለህ? ያው እንግዲህ ጋሽ ዋጋው ቦታውን እንዴት መረጥከ አደል ያለኝ። አሁን እንደዚህ ይህን ቦታውን የመረጥኩበት ዋናው ምክንያት ለምንድን ነው? አንደኛ ጥላ ችግኝ ዳለዳር መሆኑ ቤቱ እዚያ ላይ ሲሰራ አብርጃ ስሜት ስለሚያገኙ ትሎች ያን ነው የሚፈልጉት። ሙቀት አያስፈልጋቸውም ለበቅ እንዳይል ችግኙ ስለሚከላከልና አንደኛ ቆርቆሮ መስራት አይቻልም። በዳስ ሲሰራ የቅጠሉ ማብርጃነቱ ፍላጎት አላቸው ለራሳቸው ለትሎች ማለት ነው። ጨለም ያለ ቦታ ጨለም ያለ ቦታ ስለሚፈልጉ ስለዚያ ነው ቦታውን የመረጡት ማለት ነው። ያው በዚህ ከዚህ ተጨማሪ የሚለቀለቅበትና የሚመረግበት ምክንያት ትሎች ወደ ስር ሾልከው እንዳይሄዱና ዋናው መለሰን አለበት። ውስጥ ሲለሰን ካልተለሰነ ያው ዝም ብሎ በምርግም ዝም ብሎ ቢሆን ሳይለሰንም ሳይለቀለቅም ቢሆን የሾለኩ መሄድ ባህሪ ያላቸው ትሎች ይንጠበጠባሉ። ስለዚህ በጭድጭዱም በተጨማሪ ጨመር አድርጎ ሲለስኑት ያው ሊሆን ይሆናል ትሎች መፍሰስ አይችሉም። ውሃም ሲረበረብ ደግሞ ወደ ስር እንዳይሄድም ይቆጣጠረዋል ማለት ነው። አያ ድረስ እንግዲህ ከዚህ በኋላ ምንድን ነው አሁን የሚቀረን ስራ ምንድን ነው? በዚህ መንገድ ገንዳው ከተዘጋጀ ከተለሰነና ከተለቀለቀ ከዚህ በኋላ እንግዲህ ምንድን ነው የሚቀረን ስራ? ያው እንግዲህ የሚቀረና አሁን የምግብ መስጠት ብቻ ነው። ግን ምግቡን ሳረግ ግን ስጠይል አርግልህ ሌው ያሉ ይሄንን አንስተናል። ባነሳ ነው ላይ ደግሞ ይሄን መጨመር አለብን። ይሄ 15 ቀን የሞላው ስለሆነ የተብላላው ነው ይሄንን እናረግላችኋለን ማለት ነው። ይሄ እንደዚህ አርገን እንገለብጥና እናረግላችኋለን። ይሄን ሲበሉት ይሄ ያፈስንለት ነው። አዎ መጀመሪያ የደረሰው ኮምፖስት ነበር፣ ከዚህ ላይ እየታፈሰው ነው ማለት ነው። አሁን ይሄንን ይበላሉ ማለት ነው፣ ይመገባሉ ማለት ነው። አዎ
እስቲ ትሎችን አሳየኝ ያድረስ። እሺ ቆይ ትሎችን ላሳይህ ጋሽ ዋጋው። እሺ ቆይ ላሳይህ። አሃ ውስጥ ናቸው ያሉ? ውስጥ ናቸው። ይኸውልህ ያቸው ልትሎች እነዚህ ነው። አይው ይኸውልህ ይሄ ነው። በጣም አሪፍ ነው። ይታያል ይታያል ይታያል። ይኸው ይኸው ይታያል። እነዚህ አሁን እየተመገቡ ነው? አዎ እየተመገቡ ነው። ይሄ ብዙ ሆኖ ነው የተራባ? አዎ ይሄ በቃ ይግማል፣ ግን ተልተሎ ውሃ ማጠጣት ያስፈልጋል። መረባረብ ነው። ሙቀት ሲፈጠር ውሃ አይደረግም። ውሃ ያስፈልጋል። አዎ እንዳይሞቃቸው ማለት ነው። አዎ አሁን ስለዚህ ደግሞ ውሃውን ደግሞ ለማድረግ ሲፈልግ መረባረብ ነው። ሲሆን በጀርድ ያለ ይሄ ወንፊት ነገር በዚያ መረባረብ ነው። እኩል እኩልነት እንዲደርሰው ማለት ነው። በአንድ አቅጣጫ እንዳይሄድ ይሄ ነው። ጋሽ ሆኖ ይወጣል። ሽቅ ብርሃን ትሆነ የለም መጥፋቱ አሁን እየተሯጠ እኮ ነው። ይኸው እሺ፣ እንግዲህ ያ ድረስ አሰራሩን ከመጀመሪያ እስከ መጨረሻ ድረስ አሳይተኛል፣ ታስረዳኝም ቆይተሃል። ይሄንን በመስራት እንዲያው ይሄንን ሁሉ ነገር በማድረግ የምታገኘውን ጥቅም እንዲያው ልትገልጽልኝ ትችላለህ? ያው የማገኘው ጥቅምማ ያው ይሄንን ጎንቦስ ለማዘጋጀት ስፈልግ ያው በማሳያ ላይ ወስጄ በቆሎ፣ ባቄላ፣ ስንዴ ለመዝራት ነው። እዚያ ላይ እንትን የምለውን አንደኛ የመሬት ለምነትን ይጨምርልኛል፣ ሁለተኛ ያው እዚያ ላይ እንትን የምለውን ማዳበሪያ ወጩን ይቀንስልኛል። ከዚያ በተጨማሪ ከዚህ በቀደም ነጣ ሰባት ቀበሌ ያከፋፍያለሁኝ፣ ግን አሁን እንትን የሚል ታረባሁት በኋላ ትሎች ተረቡልኝና ገቢ ብዙ ታገኘሁኝ። ያው ዝም ብዬ አልሰጥም፣ በዋጋ አገኛለሁ ብዬ ቀጣይ ለመሸጥ አሳብ አለኝ ማለት ነው። እሺ እንግዲህ ያ ድረስ ጠቀሜታውን በዝርዝር ገልጸህልኛል። አንደኛ የበቆሎ የስንዴና የባቄላ ማሳ ላይ ወስደህ በትነህ የአፈር ለምነቱን አሻሽለህ የማዳበሪያ ወጪውን ይቀንስልኛል ብለኸኛል። ከዚህ በተጨማሪም ከዚህ በፊት በነጻ ነው ለሰባት አርሶ አደሮች ሰጣቸው የነበረ ትሉን እያባዛሁኝ ብለኛል። አሁን ግን ቀጣይ ግን እሸጣለሁኝ፣ እንዲያውም የሚመጣ የሚፈልግ አርሶ አደር ካለ ሌሎች አርሶ አደሮች እያባዛው እሸጣለሁኝ፣ ገቢ ለማግኘትም ያው ቅዷለኝ ብለህ ነው የገለጽክልኝ። ይህንን ያክል ጠቀሜታ ካለው እንዲያው ስታዘጋጀው ይህን ነገር ምን ጥንቃቄ ነገር ያስፈልጋል ብለህ የምትላቸው ነገሮች አሉ? ይህ ጥንቃቄ የማደርገው የሚያስፈልግ ዋናው አንደኛ ያው ጥላ ላይ ማድረግ ጥላ ላይ ይደረጋል። ዳስ ይሰራላል። ዳስ እንደዚህ ነው፣ ዳስ እንጂ ቆርቆሮ አይሆንም ብለናል። ሌላ ጥንቃቄ ጉንዳን ምን እንዳይኖር አመድ ይደረጋል። ይነሰነሳል፣ ከስር ከገንዳው በስር ይነሰነሳል። ዘመሚት ስለሚፈልጋቸው ያንን ጥንቃቄ ማድረግ አለብን። ሁለተኛ ያው ቆሻሻ ምናምን ዳር መዞር የለበትም። ያው በዚህ ሀሳቦ ጉንዳን ምን እንዳይመጣ ያስፈልጋል። ሌላ ዶሮ ይፈልጋቸዋል፣ በጣም ነው ይፈልጋቸው። ዶሮ እንዳይበላ ሸራ በላይ ማንጠፍ አለበት። ሌላ ገንዳው በደንብ ሆኖ ውስጡ ይለሰን የተባለ በውስጥ ሾልከው እንዳይሄዱ ነው። ያንን በስር እኩል መፍቀድ ያስፈልጋል፣ መፍቀድ ያስፈልጋል። በስር በቀን በቀን መለየት አያስፈልግም። ስለዚህ ይሄ ነው ጥንቃቄው። እሺ እንግዲህ ያ ድረስ ያው ጥንቃቄውን ነግረኸኛል። በቀን በቀን ከዚህ ማታና ማልዳ እየፈተሽክ እየተንከባከብካቸው ያለበት ሁኔታ ነው ያለ። እንዲያው ለአርሶ አደሩ በመጨረሻ እንዲያው ምን መልእክት ታስተላልፋለህ? ያው አንደኛ መጀመሪያ ላይ አርሶ አደሩ በጥቅሉ ይሄንን በስራው መግባት አለበት፣ ይሄን ማዘጋጀት አለበት። ይሄን ካዘጋጀ አንደኛ ለምትን ይጨምርለታል፣ ሁለተኛ የማዳበሪያ ወጪንም ይቀንስለታል። ስለዚህ ይሄንን እንደዚህ እንደዚህ አድርጋችሁ ስሩ ብዬ እኔም ራሴ በተቻለ መጠን መክራለሁ ማለት ነው። በል እንግዲህ ያ ድረስ ብዙ ልምድ ነው ከዚህ ስራ ያስተማርከኝ። እኔም እንግዲህ ወደ ሌሎች አርሶ አደሮች ልሄድ ነው። በጣም ነው የማመሰግን ያ ድረስ። በል እሺ፣ ቻው። በል እሺ፣ እሺ። በል ደህና ሁን። ደህና ሁን። አሜን። በመጨረሻ የማስተላልፈው መልእክት ሁሉም አርሶ አደር ይህንን ቬርሚ ኮምፖስቱን አዘጋጅቶ ወደ ማሳው በመበተን ይህን ኮምፖስት
ወስዶ ምርትና ምርታማነትን የአፈር ለምነቱን ጨምሮ ምርትና ምርታማነቱን ማሳደግ መቻል አለበት፣ የማዳበሪያ ወጪውንም መቀነስ መቻል አለበት እያልኩኝ ጨርሻለሁ። አመሰግናለሁ። ደመን ማኛ